ስለ ጆኤል ዴቪድ ካፕላን ነው እናነሳው። ይሄ የቢዝነስ ሰው ነው። በ1962 በፈረንጆች አቆጣጠር አሜሪካዊ ነው። የቢዝነስ ባልደረባውን ሜክሲኮ ውስጥ ገደለ እና ወደ እስር ቤት ገባ። ተፈረደበት፣ እዛው ሆነ ማለት ነው። እስረኛ ሆነ። ከእስር ቤቱ ለማምለጥ ብዙ ሙከራዎችን ያደረገው፣ ቆፍሮ መሬት ለመውጣት ሙከራ አድርጎ ተይዟል። ሀብታም ስለነበረ ጥበቃ ሰዎችን በገንዘብ ደሎ ለመውጣት ሞክሮ ነበር፣ አልተሳካለትም። በኋላ እንግዲህ ጥረት ያደረገችለት ባለቤቱ ነች። እንግዲህ ከታሰረ 9 ዓመት ሆኖት ነበር በዛ ጊዜ እና እሷ አሜሪካዊት ነች። እዛ ነው የምትኖረው። አንድ ካሊፎርኒያ ውስጥ እንደዚህ አይነት በቃ ሰዎችን የማስመለጥ ስራ የሚሰራ ሰው አገኘች እና አነጋገረች። የተሻለው መንገድ በሄሊኮፕተር ማስመለጥ ነው አለ እና ጥናት አደረጉ። አንድ የቀድሞ የአየር ኃይል ባልደረባ የነበረን ሰው የሄሊኮፕተር ፓይለትነት ቀጠሩ። ጥናት አደረጉና ሄሊኮፕተሩን ደግሞ በአረንጓዴ ቀለም እንዲቀባ አደረጉት። ምክንያቱ እዛ እስር ቤት ውስጥ አዛዡ የሆኑት የከተማው የፖሊስ አዛዥ በሄሊኮፕተር ነው የመጡት እና ተመሳሳይ ሄሊኮፕተር ቀለም ያለው ከሄሊኮፕተራቸው እና ያንን ለማመ መሳሰል ነው። ወደ ሜክሲኮ ሄሊኮፕተሩ እንዲገባ አድርገው ከዛ በኋላ ወደ እስር ቤት ውስጥ ሰዓት አመቻችተው ገብተው ካፕላንንና አብሮት ሌላ እስረኛ የነበረውን ሰው በሁለት ደቂቃ ውስጥ ይዟቸው ሄዱ። ሲያርፍ ጠባቂዎቹ የጀኔራሉ ስለመሰላቸው ብዙም ቦታ አልሰጡትም ነበርና ወዲያው ገብተው በቃ አስነስተው ሄዱና ወዲያው ወደ ሜክሲኮ ድንበር ሄደው ከሜክሲኮ ድንበር የድንበር ሰራተኞች አላወቁም ማን ውስጡ እንዳለ። ክፍተት ነበረበት። የኤፍቢአይ በኋላም ስህተት እንደሰራ አምኗል። ወደ አሜሪካ እንዲገባ ተደረገ። ያኛው ወደ ጓቲማ ለሄደ ከዛ በኋላ ምንም ክስ አልመሰረተም የሜክሲኮ መንግስት። ያኔ የህጉም ክፍተት ነበረው። አንድ እስረኛ ሲያመልጥ የሆነ አደገኛ ነገር ካላደረገ ወይ ሰው ካልገደለ ወይ የሆነ ረብሻ ካልተፈጠረ ሊከሰስ አይችልም የሚል ህግ ነበረ። ከዛ በኋላ ኬዙ አልታየም ማለት ነው። ካፕላን እዛ ሄዶ ያው ኑሮውን ቀጥሏል። መጽሐፍም ደግሞ ጽፏል። ዘ ቴን ሰከንድ ጄል ብሬክ ዘ ሄሊኮፕተር ኢስኬፕ ኦፍ ጆኤል ዴቪድ ካፕላን የሚል መጽሐፍ ጽፏል። በኋላም በ1975 በፈረንጆች አቆጣጠር ብሬክ አውት የሚል ፊልም የተሰራው ከዚህ ታሪክ በመነሳት ነው። ቻርልስ ብሮንሰን እና ሮበርት ዱቫል የተወኑበት ፊልም ነው። ካፕላን ያው ህይወቱን ሲመራ ቆይቶ 17 ዓመት ቆይቶ ነው በ1988 ህይወቱ ያለፈው። ሄርሽነር የአብራሪው የዛሬ 8 ዓመት ነው ከዚህ ጀብድ 43 ዓመታት በኋላ በሌላ የሄሊኮፕተር አደጋ ህይወቱ ያለፈው እና ይሄ በታሪክ የመጀመሪያው በሄሊኮፕተር እስረኛን የማስመለጥ ታሪክ የተመዘገበው በዚህ ጊዜ ነው። እስካሁን ድረስ ግን ከዛ በኋላ ከ50 ጊዜ በላይ እንደዚህ ነገሮች ተፈጥሯል እና ያው የካፕላን ጀብድ ነው ይባላል እነዛን ሁሉ ነገሮች ያነሳሳቸው እንጂ የሚታሰብ አይነትም አይመስልም እንደዛ ማስመለጥ ኢትዮጵካሊ